አለማየው ታደሰ ተዋናይ ደራሲና ዳይሬክተር ማህሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር ክብራትና ክብራን ተመልካቾቻችን ሰላም ጤና ይስጥልን እንደምን ሰንብታችኋል የማለዳ ኮከቦች ዝግጅታችን ሶስተኛው ምዕራፍ በአዲስ አመት መስከረም 2 ቀን ሀብሎ እንደተጀመረ የሚታወስ ነው በዚህ ውድድራችን በርካታ ተወዳዳሪዎች ተመዝግበዋል ከነዛ በርካታ ተወዳዳሪዎቻችን መካከል 120ዎቹን ብቻ ይዘን ጉዟችንን ጀመርን አሁን ደግሞ የምዕራፍ 2 ፈተናቸውን ዛሬ ይጀምራሉ በዚህ የምዕራፍ 2 ፈተናችን ከ120ዎቹ ተወዳዳሪዎች መካከል ገሚሶቹ በዚህ ዙር ውድድራቸው ያበቃል ቀሪዎቹ 60ዎቹ ደግሞ ወደ ቀጣዩ ዙር የሚሻገሩ ይሆናሉ እነዚህ 60 ተወዳዳሪዎች ወደ ቀጣዩ ዙር የሚሻገሩት እነማን ይሆኑ መልካም መዝናኛ ከዝግጅታችን ጋር አብራችሁ እንድትቆዩን ጋብዛለን እንደሁል ጊዜ ሁሉ ሰላሙን ያብዛላችሁ ብለናል እሺ ስሜ ድማሙ ይታይ ይባላል የመጣሁት ከደብረ ኤልያስ ነው የባለፈው ውድድር ያለፍኩት ባሪፍ ሁኔታ ነው በሶስት ድምጽ ነው ማለፍ ያልኩት ይላል ያና 15 ብር ምን አረከው ምን አንያ እንዴት ምን አረከው እንዴው እንዴው ሞልቶልህ ህንጻ ቆምክበት በኔ ገንዘብ ኮኮስ ፋብሪካ ከፈትክ ኮኮስ የከፈትክ እንዴው ምን አረከው አንተ አትመል አትመልስልኝ ወጃ አትመልስልኝማ ባ አትመልስልኝ የተዘጋጀሁት ያው ትራዲሽናል ስራ ነው የታመመ አርሶ አደር ታሞ ከዶክተሩ ጋር የሚያደርገው ያው ኮሜዲ ነው ቀለል ያለ አሪፍ ሳቅ ይፈጥራል በያሰኩት ነገር እስኪ ከሰረው ሁሉንም እናያለን ነግበኔ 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 ቀመጣለሁ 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 ምን ማስቀምጥ ማስተኛ እንደው ተኛ አጉል ቦታ ክንታሮት ወጥቶብኝ አገዲያ እሺ እሺ ዶክተር እሺ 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 ምኑን እናገርሃለሁ ስንቱን ዘርዝሬ ስንቱን ተወልሃለሁ በሽት ያንማ እንዴው ተናገር ካልከኝ እነግርሃለሁ ይሁንማ ዶክተር እንዴው ትንሽ ንፋስሽው ያለ እንደሆን ይሄን ማንጅራት የሚዞ እንዴው ቁልቁል ታች ድረስ ጅጉምብሬ ድረስ እንዴው እንደምናምን አይ አይ አኝ ለኛል እንዴው አላመጠኛል አለ ይለም እህልም አልበላ እህልም አልበላ ውሃ የጠጣሁ እንደሆነ ጉሮሮዬ ላይ ሰነቀረና እዚህ ላይ ለዋጥህም ቢ ወደረም ቢ አረጭንገ ላይ ነኝ እንጂ ጭንገ ላይ ነኝ እልም እልም በእኔ ዙራ ያውቀ እልም ባፊ ዙራ ያውቀ እልም ይባል ነገር ሁለተኛ ወሪያውን ሐምል ያቦ ከመጣ እልም ተይዣለሁማ ዶክተር እንዴው ይል አኪም ደሞ ምን ምርመራ ያስፈልጋል በሽታንም አቋቋለሁ አቋቋለሁ እንዴው እጅ ማጠር ሆኖ ሳንቲም ቸግሮኝ ሳልታከም ቀረሁ እንጂ በሽታንም አቋቋለሁ ይሁን ላኪም እዚህ ምንጅሪን ይዞ ታች ይድረስ እንጂ እንደምናምን ውርር አርጎ እዚህ ታች ጉምብሬ ድረስኛመኝ ባምቡሌ ነው እሱ ባምቡሌ ነው አውቀዋለሁ ባምቡሌ ነው ይሄ ደግሞ ግሪን ይዞ ታች ቁርጭምጭም ተድረስ እንጂ አይ አይ የሚለኝ እንደሚያላመጠኝ እሱ ከርክር ነው ብሎኛል የሰፈራ አዋቂ ከርክር ነው እንዴው ደግሞ ሆድ ያለው ሆድ የለም እንዴው መዳኒት በያረቀ ነገር ፉት ካልኩ እንዴው በሆነ ነገር ይሰቀስቀኛል ያመስለኛል ለለ ነው ነፍስም ይለኝ እልም እልም እና አንዴው እቺ ብቻ በሽታናት ያለችብኝ እንዴው ሌላ ምናምን የለብኝም እኮ እልም በሽታም እንዴው እንዴ 6 አመት የነው ይሄ ቡጉንጆ ያዘኝ እንጂ ሌላ በሽታ የለብኝ እንዴው ዶክተር አፈርስወን እንዴው አፈርስወን እል ከሚቀበው መድፌም ካለ የሚቀባም የሚዋጥም ስጠኝ እሺ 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 ዶክተር እሺ ዲሚያን እንደው ዲሚያን በለበላ ይጨምረው ተባረክ ከበሽታ ከዳ ያላቅ ተባረክነት አኪም እቺ እቺ ትከት መዳኒ ሳንቲም ዋዝንተናት ዛንቲም ዋ ወራድል አጥ ደራኩነኛት እኔ እኮ ደክሜ ስገባ እንዴው አዛዝ ነው አዛዝ እንዴው አዝነህልኝ እንድትቀንስ ዋ እኔ ሳምንት አስነሳ መሰለህ ወይ አጥ አጥ እንዴት መሳሪያ ይዛዝርፍ ወጣ ዝርፍ ወይ ዋ አጥ እንዴት ለ8 በሽታ 150 ብር ትለኛለህ ዋ ዋ አረ
ማለት የለም አልታከምም ይቅርብኝ 6 አመት ሙሉ ስርስገን ሲያላምጠኝ ሲበለኝ ኑሯል አሁንም ይብለኝ ያላምጠኝ አጣ አፈርገፍቼ ኮንም ማመጣው ለምን ድብን ልሙታ ልሙት እንደው የያዘኝ ቦግንጭ ባናቺ ደፈኝ እንደሆነ አይዋለሁ አይዋለሁ እንደው ባናቺ እትከለኝ እንደ ሆኖ ነው አይደል እስቲ አንተ ሙቸኝ ወይ አማላረግ መጣረግ ወራ ወይ ተመጣለው ወይ አንተ ጌታዬ ትችላለህ ምንም ቋንቋ የለው ምንም ይሄ ማብራሪያ ምንም የለው ትችላለህ እኔ ይልክ አሁን ይሄ ማለዳ ኮከቦች የሚባለው ዝግጅት በመጀመሩ እምደሰተው እንዳንተ አይነት ጀግና ልጅ ሳይ ነው ምታድግ ልጅ ነህ ከዚህ የተሻለ በጣም የሚገርም ነገር እንደምታሳየ አምናለሁ ኒም ምንም በቃ አንጀቴን አርሰዋል እንደው አንጀት የሚያርስ እንጀራ ይስጥ ሰላምን ያብዛው አሁን ነኝ በጣም ኤግዛጀሬትድ የሆኑ አክቲንጎቹ የተጋነኑ ኮሚክ ነገሮች ያሉባቸው ምናምን ናቸው አው ሁሉ ያስባለው የያስኩት ካራክተርም ለመቀየር ብዬ ከባለፈው ዘመናዊ አርጌ ሰራ ነበር ከዛም ይዤ መጣው ዘመናዊ ነው ዘመናዊ ሰው ከዛ ከበደኝና ማታን ይቀየር እንኳን ቀየር ለመሰለ ይሄን ዙር ለማለፍ እቺ ቆንጆ ዲሲሽን ነች በምታቀው በምችለው በመምጣት አሪፍ ነው ይሄው በጣም ምንም እኔ አሁን እዚህ ስራ ላይ ምንም ማወጣልን ነገር የለም ለመሰለ በቃ በጃነሩ ስዳኘው በሰራ በጃነር በኮሜዲ ጃነር ስንዳኘው ቆንጆ ነገር ነው የሰራ ባለፈው በጣም ያስደነገጥከን በመንድ ነው 5 ብር ለ5 ብር ያን ሁሉ ታም ይሆነ በጣም ትንሽ ብር 15 ብር ተብሎ ያን ሁሉ ብለ 15 ብር ስትል ነው አይደል ራሱ ምትፈጥራቸው ስቶሪዎች ድራማዎች ቆንጆ ናቸው ኮሜዲ ናቸው ያስቃሉ ያግዙዋል ለአክቲንግ አሁንም ካንዱ ሲቹዌሽን ወደ አንዱ ይቀየርክበት አሪፍ ነው አሪፍ ነው ወድጃለሁ ይሰራል ባለፈውም የሰራው ያሁኑም ተመሳሳይ አንድ ሰው ነውና እኔ በእንትኑ ከመደሰት ይልቅ ይሄ ልጅ አሁን የምር ሌላ ነገር ይችላል ወይ የሚለው ነገር ነበር ሲያሳስበኝ የነበረው እንጂ ገጸ ባህሪው ያለበትን ሁኔታ አምነ እምትጫወተው ሪአክት ምታደርገው በጣም በጣም ያምራል ለዚህ አውቀህበታል በብልጠት አልፋል እንቀጥላለን ማለት ነው አመሰግናለሁ ወዳጆቼ ምናልባት ሌሎች ተወዳዳሪዎችም ተመልካቾችም ግር እንዳይላቸው አንተ ሁሉንም ነገር መስራት የምትችል ጎበዝ ተዋናይ እንድትሆን ከመፈለግ ነው ሌላም ነገር እስቲ ስትሰራ ማየትም ፈልጋለን የሚሉ እንጂ ለምሳሌ በገጠርኛ ዘዬ የሚተውኑ ለረጅም አመታት በዛው ውስጥ ቆይተው ሰክሰስፉል የሆኑ ተዋንያን አሉ። እኛም አገር አይኮንም ይያልና አይደለም። እሺ ሁሉንም ግን ብትችል በተለያየ ማለዳ ኮከቦች ላይ ምርጥ ያመቱ ብለን سنሸልም ማለት ነው። ይሄንንም ያንንም ሞክሮ ለሁሉም ነገር ብቁ የሆነ ተዋናይ ከመፈለግ ነው። በተቻለ አቅም ሌሎች ነገሮችንም ሞክር ይያልን ተለማመድ እና ትልቅ ተዋናይ የምትሆንበት ብቃት ውስጥ ስላለ ንዛን ሞክር ይያልን ነው። በርታልን ጥሩ ቦታ እንደምትደርስ ተስፋ እናረጋለን። ስሜ ቤተልሔም ዱ ይባላል። የመጣሁት ከሰበታ ነው። የማቀርበው ነገር ትንሽ ነገረኛ አሮጊት ሴት ነች እና ልጇ ሴቶችን በማስረገዝ ያስቸግራት ነበርና ትንሽ እሱ ላይ ከቢሮ ሰራተኛ ጋር የሚያርግ ጭቅጭቅ ነው። አሪፍ አርግ ያቀርባለሁ ያስባለሁ። እኔ ምልሽ ማርታ አይለችም እንዴ? ፈልጊያት ነበር አንድ ጉዳይ ነበርን ከሷ ጋር ወጣች ጠብቃታለሁ ባይሆና የተማረ ሰው እንደዚህ ነው ስልኩ ቁጥሯል በይቶሎ በይ አረ ግድ የለሽም ማይ የሷም ከሌለ ባለቤቷንም ቢሆን አምጪ እሺ ማይ ማን ስምሽ ማን አልሽ ዮርድዬ ኒና ማ እውነት እንዶች ልጅ ባሌላትም እንዴ ታምን አረገዘች ታዲያ ማ ማ እቺ መጨረሻ ላይ ጠራሻት ስማ ማ ምንጢ አናት ጉዝም ዝብዝብና ተዋጭ ያኔ ወራ ያኔ ወራ ወይ ያኔ ወራ ወይ ዛሬውን
ቆንጆ ነው እንግዲህ አብረሽ እንድትቆይ ነው የምፈልገው ነኝ አብረሽን ስትቆይ መጠነኛ ጉዳዮች ብቻ ቢነገሩሽ ጥሩ ነገሮች እንደምትሰሪ ያስታውቃል ለያንዳንዱ ለምትያቸው ለምታወሪያቸው ስሜቶች እየመጠኑ መስጠት ላይ ትንሽ ችግሮች አያለኝ ፊትሽ ላይ የሚነበበው አንድ አይነት ስሜት ይሆንና ተናደሽ ስትመለሺ በፍጥነት ትመለሻለሽ እነዚህ በቀላሉ ሊስተካከሉ የሚችሉ ነገሮች ናቸው በኔ ስሜት ስለዚህ ብታልፊ ላለው ነው በቀጥታ እሺ ሻሽ ነው ልክ በጣም ቆንጆ ልስልሽ ጥቁር ሰው መልክ ይፈጃል ይባላል ምን ያህል መልክ ፈጅተሽ እዚህ ቁንጅና ላይ እንደደረሽ አላቅም ከባድ ነው የተጫወትሽ ባይዘው ካራክተሩ ስሜት የለውም ካራክተሯ ያን ያህል የኖረችው የተሰቃየችው እውነት የለም ግን ሲምፕሊ ጉዳል ታስፈጽም የመጣች አንድ ሴትዮ ኮንሰንትሬሽንሽ እንዴት እንደሚያምር ፒሶ የሆነ ማል ማለቆች አንጆ ፒሶች አሉሽ ከመዚህ ከመውጣት ከመግባት ጋር የተበላሹ የፈረሱ ነገሮች እንዳለ ሁሉ ሴ እንዳለ ተረፈ በዚህ ደረጃ እኔም ቀጥታ ብታልፍ ባይኔ ራሱ የአክተር ፕሬዘንስ አለሽ ልክ ስትገቢ አክተር ነሽ የአክተር ቀልብ ቆል ያለሽ እዛ ላይ ታምሪያለሽ ብታልፍ እያለሁ ነኝ እኔ መልክና ቆሌ ልፈትን አይደለም የመጣሁት እኔ እናት እንዴት እንደምታምሪ ልነግርሽ አልችልም ካራክተሯን የተረዳሽበት መንገድ ልጅቷ በደንብ ነው የታየችኝ እዚህ ጋር ያለችው ልጅ ያንቺ ባህልሽ በቃ እዚ የሌለው ማለት ነው በደንብ ገብቶሻል ለዛ አለሽ አስር ውስጥ አንቺ ከሌለሽ እኛ እዚህ ምን እንሰራለን ዜርስትሽ የመስራች ተወዳጁ የማለዳ ኮከቦች የትወና ብቃት ውድድር አሁን ደግሞ በሰፊ ዝግጅት ወደ ጥበባት ትምህርት ቤትነት እያደገ ነው ስለሆነም በፊልምና በቲያትር ዘርፍ በትወና በዳይሬክቲንግ እንዲሁም በድርሰት አጻጻፍ መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካየ ዝናን መድኃኒዓለም ቤተክርስቲያን ፊት ለፊት በሚገኘው ህንጻ 6ኛ ወይም 7ኛ ፎቅ ላይ ልታገኙን ትችላላችሁ ለበለጠ መረጃ በ0969436667 ወይም በ0938480123 ደውሉልን የማለዳ ኮከቦች ቴዎድሮስ ጉዛቸው ባላሎ አንደኛ ዙር ላይ የነበረኛ ስቴት ጥሩ ነው ነገር ግን የአማተርነት ተጽዕኖ ይታይባል እዚህ አማተር ጋር ሰራ ያው የራሳቸው መንገድ የራሳቸውን ሂደት ነው ተከትለው የሚሰሩት የሱ ተጽዕኖ ይታይባል እሱ ማሰገድ ከቻልክ አብረን ዘልቃለን ነው የተባልኩት አው እርግጥም ብዙ ተጽዕኖ ነበረው ማለት ከጥራ ነው መንገበው የምዘለቅንበት ቦታ የለም ተማርበት ቦታ የለም እንደዛ ነበር የገባ ነው እንደዛም ሆኖ አልፈልኝ አው ልጅ የመጣውትኝ አንድ የጉራጌ ካራክተር ነው እስኪ በደንብ ወጣለው ቢያስብያለው ያው ከገባውኝ በኋላ ነው ሁሉም ነገር የሚታወቀው አረባከ ለላ የለክም ወይ በታምንም ባታምንም ወዳጄ ህይወት እንደዚህ ናት እሺ ህይወት ማለት ጆሮ ናት ወዳጄ ለያንዳንዱ እንቁላልዋን ስትጥል ለያንዳንዱ ደግሞ ኩሳን መጣሏ እግጥል አረ ፍሬንድ በእናትሽ በአላ እንደው በአላ ለምን እንደው በአላ ለምን ቆይ እያሳልፍ
ይሄ ሰፈር ቀልድ ቀልዱም የተመሰረተው የሆነን ቋንቋ በማጣመም የሚቀልድ ቀልድ አክተር ነው የሚፈልገው ቀልድ አይደለም የሚፈልገው አክቲንግ ታሳየን እንደሆነ አክቲንግ አሳየን በተረፈ ቋንቋ መሰረት ያደረጉ ቀልዶችን ለማየት አልተቀመጠም ያው የአክቲንግ አሳየን በራስ በለው ከፈለክ ስሜት ካለው የሚያዋጣ ነገር ካለ አይ በቃ ይሄው በራስ ማጥሞከራው ድኑ በራስ ይበለው ይበለጥ ነው ይበላሽ ከተማራ ዳርጎ አለም ዶሮና ተወዳጄ ለያንዳንዱ ሰው ኩሷን ስትጥል ላንዱ እንቁላሏን ትሰጣለች በቃ ህይወት እንደዚህ ዝም ብለህ አጨቅጭቀኝ በእናትህ ስለ ገብርኤል ስለ ማርያም ነው ምልህ 10 ብር ስጠኝ ያራዳልች ታምሪከታ ያ አይ እኔም ይቅርታ ግን እየተሻለ ነበር ግን ደሞ አንተ ፍላጎት አለ የውነት ነው ብለ በቃ ስለጨነቀኝ ነው የምትጠው ግራ እየሰራ ነበር አሰማም እንዴ ለምን አቋረጥከው ካልፈለክ ደሞ ግዳጅ የለውም ማስቸገር ማይለብንም ዛሬ ልባረር ይችላል በመጣውበት ማለት ነው ከዚያ መፈለግኝ አይደል ልከራከራለሁ አልፈለክም ያውም ይኸውልህ ለውስጥ ሳትፈቅድ ሳትዘጋጅ የተሻለ ነገር ያያየውብህ ነበር አይቻልም ካልከው ላይ ጥሩ ነገር ያያየውብህ ነበር እንደምትችል ያያየው ነበር ግን አሁንም አልችልም እባካችሁ አባሩኝ ይያልክ ነው የምትለምነው ለበለው እዚህ እኔ ቆንዳላ ሳፍር ስለምፈልግ ኤድሮስ ምንድነው የቸገረ ንገረኝ አሁን ባለፈው የነገርነ ነገር ምናልባት ሰብሮ ከሆነ አላውቅ ነው ልክ ከሆነ አሁን ተናንተና ስንት ስንል ይሄን ነው ልጠይቀኝ ነበር እንዴት ነው መውጣት የሚቻለው አዩ አሁን ራስን ሆነ ስታወራ እንደዚህ ልክ ተወናው ላይ ስትገባ ለምን ድምጽህ እንደምትቀይረው ህይወት እንደዚህ ናት ላንዳንዶቹ እንቁላል ላንዳንዶቹ ምናምን ትሰጣለች ለምን ታረጋለ ድምጽ ህይወት እንዲህ ናት ምናምን ብትለኝ ምን ችግር አለ ስታወራ እኮ ልክ ነው እንደዚህ አሁን ዳወራው አሳልፈን ጉድህ ነው ምናፈለው አ አሳልፈን ጉድ እንዳይፈላ ይወላችሁ አሁን ለሌሎቻችሁም ትምርት እንዲሆን ነው ልውደቅ ሁሉ ይያለ ትችላለ ይያልነ ነው የሚችል ሰው ለእነ ታገላለን የማይችል ሰው ደግሞ ሊሂድ ሲለን ደስ ነበርም ይለን እየቻልክ ራስን አታልፈስፍሰው ምን አይነት ነው ካራክተሩ ንገረኝ እንተነው ማለት በዚህ ከዚህ በፊት ብር የሚያቀሰው አሁን ግን 10 ብር የሚባል ነገር ብቻ አመሮ ውስጥ ተቀርጾበት የቀረሰው ነውና ሰዎችን 10 ብር ብቻ የሚቀበል ስለዚህ ስነ ልቦና ችግር አለበት በቃ እሱን አሳየ ይሄው እንደዚህ እንደምታወራው አርግ አለም ደሮናት ላንተ ኩሷን ስትሰጥ ለሌላው ደግሞ እንቁላላውን ትጠላለች ለምን እንደሚሄድብኝ አገባኝ ፍጽ በቃ አልሄዳለ እኔ አልፋል ባታምነውም አልፋል በግድ ሆነ ማለት እኔ አረ እው እኔ እው ይሄንን እንዲውስጥ ያሰራውን ነገር ፈታቶ የሚገርም ልጅ ማድረግ ነው የኔ ዓላማ እየታየኛለኝ ያለውን ነገር አታጥፋው ነው ይያልኩ ያለሁት ጓደኞቼም የሚሉት ይሄን ነው ይሄን መሽቷል እኮ አይደል ይሄን ያህል ሰዓት አንፈጅብህ የአክተር ፐርሰናሊቲ ያደረ ኦሬዲ አንተ ጀጃርገ አዋቂ ሆነ ጨርሰ ይሄልክ ነው ያልክ አይደለም ብለ ነው እኛ ካላለፍ ካንተ ደሞ አይ ይሄ ብቁ አይደለም ትሎ ማነኝ ነው የምትለው አክተር መሆን ነው የምትፈልገው አይደል በቃ ስራ አርፈ አንተ ጀጅመንት ውስጥ ገብተህ ልክ ነው ልክ አይደለም ነገ ዳይሬክተር ይሰጣል ነገር ምን ልታረገው እኔ ይሄድ ባይ ነኝ ከነዚሁ ፕራይዱ ይሄ ፕራይዱ የትም አያደርስም ለወደፊቱ ትልቅ አክተር ሆነ እንደምናገኝ ተስፋ አረጋለሁ ያም ይሆነው ግን ቀድመህ ዳይሬክተር በመሆን አይደል ተዋናይ የሚታዘዘውን ተቀብሎ ሰምቶ ተግባራ ያረግ አንተ ለዓለም አድረክ ትከራከራለህ በጣም ያስደነገጠኝ አሁን
እንዳታልፍ መፈልግበት ምክንያት ዳይሬክት ለመደረግ ዝግጁ አይደለም። ነገ በቡድን ነው የምንሰራ። ነገ እኔ ምነግርህን ማትቀበል ከሆነ አልሰማም ምትለኝ ከሆነ ለምንድን ነው ማሳልፍ? ስለዚህ ማየው ደቅበላለች የኔም ስሜት ይውደቅ የሚል ነው። ስለዚህ በሁለት ሰው ድምጽ ወድቃል። ስሜ ረክሳሉ ይባላል። የመጣሁት ከአዳማ ነው። ዛሬ ደግሞ ማቀርበው እሳት ወይ አበባ ከሚለው ድርሰት ላይ ደናይነት የሚለው የግጥም ነው። በአሳዘኝ መልኩ አቀርባለሁ ብዬ አስባለሁ። ደናዋይማ ደናዋይ ያሳወረሽ አሳወረኝ ቀኔ ተጣራብን ሲራይ አይኔ አይንሽንም አያይ ደናዋይ ደናዋይማ ደናዋይ ያለ ጠር መጣጣርዳ ወይ ያለ ገዳ ይባላንታ አቆራርፎን አቆራርቶን በእንባበት ካዜ ብካይ ዘመን በተፋው ሾተ ላይ እማ አይኔ አይንሽን እማያይ እናቴ እናት አለሜ ማታሳጪ እፍጊኝ የማትቀሚ አንቺ እንደሌለው ማታሚ እንዲያሲርበኝ እንዲያሲርበኝ እናቴ እንዲያስትራቢ እንዲያም ሲጠማኝ እንዲያስትጠሚ ምን ነው እናቴ ምን ነው ወተቴን ከጡትሽ በጊዜ ገፊ እማ እናቴ አንጀቴ አንጀትሽ ቁራጭ አጥንቴ አጥንትሽ ፍላጭ ወዝሽ የፍቅርሽ ወዘና ምጣጭ ማህፀንሽ የፍጥረቴ አማጭ እማ እናቴ እማ እናቴ እንግዲያውስ እንግዲያውስ እናቴ በቃሽኝ በቃውሽ እማይ ነፍሴ ፍላጭ ውላችን ውልሽ ከውሌ ይበጠስ ቃልሽ ከቃሌ ይፈለጥ እርምላፈር እንበል በቃ ይገርሰስ የአይንሽ እንባ የአይንሽ እንባ ባይኔ ትዘነበ በቃ የኔው ብሌን ይፍረጥ ኮንዴት ኮንዴት እናቴ ኮንዴት አንጀቴ በምን አንጀቴ አንጀቴ ልቁረጥ እሺ ይቆረጥ እንበል ይገርሰስ ይረሳ ይሙት ይደምሰስ እርምላፈር እንበል በቃኝ በቃውሽ ይበጠስ ማህፀንሽ ማህፀንሽ ደሜን መረዘው ዘጠኝ ወር ያጠባኝ ገንቦ ጡትሽ የደም ወተት ዘንቦ ማህፀንሽ ቅሪት አካል ተመትሮብሽ እትብቴ ከትብትሽ ተሰብሮ ደሜ በፋፋበት እትብት ደቂዲ ጋፊዲ ቃላ መቋጠርሽ እናቴ እኮ አንቺ እናቴ መጥኔ ላንቺ መጥኔ ላንቺ አወይ ላንቺ አወይ ለኔ እሺ በቅ ሲሻላ አንድ ቀን ስለ እናትሽ ሆነ ነገር አውርተሽ ነበር ሚረብሽ ነገር ማውራት እንዴት እንዳቃተሽ ትዝልሽ ማውራት አንባሽ ድምጽሽ ሲቃሽ ያን ስቶሪ ለመንገር አሁን ሞትች ያርሽ አይደል ለምንድን ነው ባሽም ቢያለሽ ማለት ብሎኪንግ አለ አሁን አንቺ የፈለግሽው ኢሞሽን አለ አይደል ማውጣት የፈለግሽው ኢሞሽን ባይ ዘ ወይ እኔ ይሄን ሁሉ ስልሽ አሳልፈሽ አሁን እዚህ ደረጃ ላይ ላለው ለምን መሰለሽ ልጅ ነሽ ትንሽ ጋይድ ብታገኚ ያሉት ለሌሎቹ ይሄ በአክት ምታረጋቸው ጉዳዮች ጥሩ ናቸው ይሄ ስሜቶቹን ፕሪቴንድ ነው ምታረጊው አክት ነው ምታረጊው አንድ ኤሌመንት ቢገባሽ እዚህ ውስጥ ስሜትን ከሰውነት ጋር ሚት የማረጉ ኤሌመንትን ቢገባሽ በጣም ምርጥ አክተር የሚወጣሽ ልጅ ነሽ ሌላ ይሄን ሰውነትሽን ቀንሽ ይሄን ሰውነትሽን ቀንሽ ባንዴ የሚሆን ነገር አይደለም
ግን በቃ ሰውነትሽ መቀን ገና ልጅ ነሽ በጣም ቆንጆ ልጅ ነሽ እዚህ ስፖርት ስሪ ትሪት አርጊው ምግብሽን ቀንሽ የአክተር ሰውነት ይኖርሽ ይሄ የአክተር ሰውነት አይደለም ሁለተኛ ምነግርሽ ለኔ በዚህ ብታልፊና ትንሽ ብንረዳሽ ደስ ይለኛል ረጅም ከሄድሽ በኋላ ነው ጉዳዩ ምን እንደሆነ የገባኝ ይሄ ደግሞ ያንቺ ስህተት አይደለም ጽሁፉ የተጻፈበት መንገድ ያጠናሽበት መንገድ ነው ግን የሐዘኑን ስሜት ለመስራት የምትጥሪውን ነገር ብሶት ሲመጣብሽ የምትወጪውን ከፍ ባለ ስሜት የምትወጪውን ነገር ሁሉ ተመችቶ ነው ያየሁት የሚያሳዝን ድምጽ አለሽ እሷንም ደግሞ መታቂያት መሰለኝ እሱ ነገር ያበላሻል እሺ ኖርማል ንግግር ሲሆን ኖርማል ለሐዘን ሲባል ለሐዘን ነው እንጂ ባንድ ቶን የሚከድ በሐዘኑ ያ በሚያሳዝን ድምጽ መሄድ አይቻልም እነኚህ ነገሮች እንድታስተካኪ የሚያግዝሽ ሰው ያስፈልጋል ለዚህኛው ዙር በቂ ነው የማን ነው ጽሁፍ የጸጋ የገብረ መድን ሾተ ላይ ምንድን አላቀንጥኩ አማጭ ምንድን የተጣባን ምንድን እነዚህ ሁሉ ቃላት አሁን ያልሹ ዲያሎግ ውስጥ አሉ ወይም ግጥም ውስጥ ያሉ ናቸው ያልገባችሁን ነገር አትስሩ ስንል ይሄን ማለት ነው ኢቭን ውስጡ ያሉትን የምትያቸውን ቃላት ትርጉማቸውን አታውቂማ እንጂ የጸጋዬ ቃላት በጣም ከባባድ ናቸው እንኳን ባንቺ እድሜ ባለ ተዋናይ ቀርቶ ትልልቅ ተዋናያን እንኳን አንደርስታንድ ማረጋቸው ብዙ ቃላት አሉት ውስጥ ምናልባት የስነ ጽሁፍ ተማሪዎች የስነ ጽሁፍ ምሁራን ይሄ እንዲ ነው ምናምን ብለው የሚተነትኑለት ያጻጻፍ ስልት ያለው በጣም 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 የሚከበር ሎሬት ገጣሚ ነው ስለዚህ እንደዚህ አይነት ትልልቅ ስራዎችን ይዛችሁ ስትመጡ ውስጣቸው ምን እንዳለ ጠይቁ ስለዚህ ለወደፊቱ ማደግ የምትፈልጊ ከሆነ የምታወሪውን ወቂው ቢያንስ ቃላቱ ምንድነው ትርጉማቸው የሚለውን ለይ ካልገባሽ ታዩ እና ሚገባሽን የምታውቂውን በድሜሽ ልክ የሆነውን በውቀትሽ ልክ የሆነውን ነገር ይዘሽ ነው መልካም ውጤት ለቀጣዩ ዙር አሁን እንግዲህ አልፈሻል ብዙ ያልገቡኝን ቃላት ስለተጠቀምኩና ከኔ የሚጠብቁትን አይነት ነገር ስላላሳየው ዳኒስ ብዙም ደስተኛ አይደለም ግን አልፈል በሚቀጥለው እንግዲህ ከእግዚአብሔር ፍቃድ ጋር ያዘኑብኝ እንደነሽ በእርግጠኝነት በጣም ክሳቸዋለሁ የመስራች ተወዳጁ የማለዳ ኮከቦች የትወና ብቃት ውድድር አሁን ደግሞ በሰፊ ዝግጅት ወደ ጥበባት ትምህርት ቤትነት ያደገ ነው ስለሆነም በፊልምና በቲያትር ዘርፍ በትወና በዳይሬክቲንግ እንዲሁም በድርሰት አጻጻፍ መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ፊት ለፊት በሚገኘው ህንጻ 6ኛ ወይም 7ኛ ፎቅ ላይ ልታገኙን ትችላላችሁ ለበለጠ መረጃ በ0969436667 ወይም በ0938480123 ደውሉልን የማለዳ ኮከቦች ስሜ ቴዎድሮስ አብርሃም ይባላል የመጣሁት ከዚህቹ ከአዲስ አበባ ከሰሜኑ ቴል አካባቢ ነው በዚህኛው ዙር በጣም አሪፍ ነገር ተዘጋጅቻለሁ በየስፋ አድርጋለሁኝ ተዘጋጀውበት ድርቅ ረሃብ አይደለም ድርቅ መሬቱ ደርቆበት ከመሬቱ ጋር ሙጥኝ ብሎ የሚታገል ገበሬ ይሄን ተዘጋጅቻለሁ ምን ነው እንዴ አንጀት ጠናበ ለዘመናት እየተተረተርክ እየታረስክ ስትቀልበናል ነበርምን ስለምን ስለምን ጨከንክ ስለምን ስለምን ተፈ ለምን ተውከን ለምን ረሳህን ለምን ቸላልከን ወተራ ይጎደለ ትችም ልሁን ቴድሮስ የት ልግባ ቴዲ አይዞ ዘንዳል ጉልበቱን በሙሉ ተው ከመሬቱ ጋር ያስከውን ድብድብ ተውና እስኪ ንገረን ያው ምን ነው አንተ ያገሬ መሬት ነው ከዳኸኝ ለምን ተውከኝ ለምን
ዳሩ አንተ ምን ታደርክ? ነው ምን ነው ፈጣሪ? ምን ነው ረሳህን? ምን ነው የሰማያትን ደጆች ቆልፈ ዝናብን ለኛ ከለከልከን ፈጣሪ? ምን ነው ደመናን ከላይ ያሳየህን? ስለምን ዝናምን ከለከልከን? ምን ነው ፈጣሪ? ምን ነው ፍጼ ባቋርጥህ ኖሮ እኔ ወደ መዝጋቱ ደርሻለሁ። በቃ እርሜን ላወጣ ምንም አልቀረኝም ነበር። አሁን ነው የተሰማ የዝናቡ መዝነብ፣ ያንዳንዱ ጠብታ የሰጠው ሪአክሽን ለዚህ ዙር በቂ ነው። ታልፋለህ። ዛሬ ፍጼ ወልዷል። ለምን በዛኛው ልጅ በጣም አግሬሲቭ ሆነን ስለነበረ አሁን ያንተን ቶለሬት ማድረግ ምን ይችላል አይመስለን። ምክንያቱም ዛኛው ልጅ ላይ የነበረው ፕሮብሌም ስለሆነ ምናልባት ውስጥ ስለነበር ካልሰማም ይሆናል። እቺ ፍጼ ስራት ካለ በኋላ ይሰራት ነገር ህይወት አላት። በቃ ህይወት የምትወጣጠረው ምናምን ነገር ቀርቶ የእውነትን ሲሆን ህይወት አለ። እንደዚህ ነው የሚሰራው። ጥሩ ነው። በተለይ ደግሞ ብዙ ጊዜ እሱ ጋር ያላችሁ ልጆች ሲነገራችሁ አሰሙ። አሪፉ ነገር ያንተ ሰምተ አንደርስታንድ አድርገ ቆንጆ አድርገ ሰርታል። አይ ቲንክ ይሄን አቀምን አይቶ መስለኝ ፍጼ የሚያዳነ አሪፍ ነው። ልጅ ቴድሮስ አቤት። ይኸውልህ አሁን ላበላብ ይሆንኮ ምናምን ኔቸር ነው ዘዌ በጣም የሚገርም የላብ ተሰጧል ያልበኛል በጣም ምንም ይሁን ዋጣምቶኝ ሁሉ ስጠጣ ይገርማል። ጅረት ነው ይገርም። ሻወር ውስጥም ያልባል። አይ ሱንቶ ጥሩ ነገር ነው የሰራው። መጨረሻ ላይ ጉልበት አይደለም አክቲንግ። ምዚም ላሉ ልጆች ትምህርት እንዲሆን ነው። አንዳንዶቻችሁ ጎበዞች ናችሁ፣ በደንብ ትችላላችሁ፣ ግን የዳይሬክቲንግ ችግር እንዳለ የሚገባው አሁን አንተ ወዲያው ሰምተ ወዲያው ስትቀይረው ሌላ ሰው ሆንክ። ባንዴ ድምጽ ያምራል። ኢንቶኔሽን ምን ነው እዚህ ያለ ቶን በጣም ያምራል። እንደዚህ ሲባሉ ደግሞ ብዙ ልጆች እስከዛሬ በውድድሩም የተቸገሩት ከዛ በኋላ ድምጻቸውን ማፍቀር ይጀምሩና ድምጻቸውን ሉሉሉ ይላሉ ቆሞ። እንደሱ እንዳትሆን ተጠንቀቅ እንጂ ድምጽ ቆንጆ ነው። ስትሰራም ጎበዝ ነህ። ግን ለሚያስፈልገው ስሜት የሚበቃውን ነገር ብቻ ስጥ። ከዛ የተረፈው እኔ ብጨምርበት እንዲባረገው የበለጠ ያምራል ይያልክ ያሰብክ አትጨምር። ከፍ ሲል ያምራል ምናምን ይያላችሁ አትይሉ። ካራክተሩ የሚፈልገውን ብቻ የተከተላችሁ ስትሄዱ እንደዚህ ያምራል። አልፋ ሰላምን ያብዛል። አመሰግናለሁ። ውድዱ በጣም ደስ ይል ነበር በእውነት። እዛው መድረክ ላይ የተማርክ ስትሰራ በጣም ደስ ይላል። ያን ስሜት በቃ አጣጥሚዋለሁ። ስሜ ሊዲያ አበባ ይባላል። የመጣሁት ከጅማ ነው። ቦንድ ልጅ ተክዳ የሆነ በቀልም ንቀትም ሶስት አይነት ስሜትን የምታንጸባርቅ ሴት ነው ይዤ የመጣሁት። እንግዲህ እግዚአብሔር ይርዳኝ። እስኪ በእንገረኝ ለአንተ ስር ራሴን በመጣሌ ውስጤ ቢመነምን ቢጎዳ ካለኝ ኩራትን ንቀትን በኖርኩኝ ታግሽ። እስኪ በእንገረኝ ይሄ ነው ምላሽ? ከሴት እንዳልተፈጠርክ ሴትነቴን ንቀ የሰጠውን ክብሬን ብታዩ ተራርገ ይሁን ብዬ በቻል በልቤ ዙፋን ላይ አንተኑ ባነቅስ ስለምን ገፋኸኝ? ኩራቴን ነው ምል ያኔ ስትቀርበኝ በምንታ ምላሴ ስትሸነግለኝ አበርኩኝ ሞትኩልሽ ምናምን ስትለኝ ይሄ ነው ምላሽ? ይኸውልህ ውዴ አንድ እውነት ልንገርህ። በቃ ምንም እኮ መጀመሪያ ነገር እምትዩ ነገር ለማለት መልእክት ለማድረስ ብቻ ነው እየተባለ ያለው። መልእክቱን ለማድረስ ነው አሁን እየተጣደፍሽ ያለሽ።
ወይም ተናግረሽ ነይ የተባልሽ ነው የሚመስለው እንጂ እውነት አላመመሽ እናደዳል ጉዳው ታሪያ ካናደደሽ እንደዚህ ነው እንደምትናደጅ ማለት ተናዳ ተናዳ ይጨረሰች ሴት ሆነ እንደንቀት አይነት ነገር እሱንስ መቻ ሳይሽን ታዲያ አንቺ ልታብራሪ እኮ አትችም ተመልካችን ቆመሽ ቆያ አንዴ ኒል እንደዚህ ነው ስሜቱ ምናምን አትይም በመታወሪው ነገር ውስጥ እኛንን መረዳት ያለብን እሺ ተረጋጊ አጠራሩጭ ጉዳዩን ኩራቴን ነው ምልል ያኔ ስትቀርበኝ በመንታ ምላስ ስትሸነግለኝ አበርኩኝ ሞትኩልሽ ምናምን ስትለኝ አምኜ ነበር ክብሬን ስትገረስስ ሁሉ ተቀየረ የሰገርክለትን የኔን ገላ ተራደረከው አስቀንጥረ የትምጣልከው ይህ ሁሉ ቢሆን ይሁን ብዬ በቻልኩ በምናልባት ተስፋ ታግሼ ስለነው ይሄ ነው ምላሽ ይኸው ልኩዴ እሺ ንቆንጆ ገና ከዚህ ከፍ ያለው ቀት አንደርስታንዲንግ ለምምድ እይጠይቅ አዲስ በምን ከፍተው ትምህርት ቤት ውስጥ ስኮላርሺፕን ሰጥሻለን መተሽ መማር ትችያለሽ እዛ ታግዘሽ ከዛ በኋላ አሪፍ አርገንሽ ነገ እንቀጥለው ዙር ላይ አንደኛ እንደምትወጪ ተስፋ አረጋለሁ እናመሰግናለን የምስራች ተወዳጁ የማለዳ ኮከቦች የትወና ብቃት ውድድር አሁን ደግሞ በሰፊ ዝግጅት ወደ ጥበባት ትምህርት ቤትነት እያደገ ነው። ስለሆነም በፊልምና በቲያትር ዘርፍ በትወና በዳይሬክቲንግ እንዲሁም በድርሰት አጻጻፍ መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ፊት ለፊት በሚገኘው ህንጻ 6ኛ ወይም 7ኛ ፎቅ ላይ ልታገኙን ትችላላችሁ። ለበለጠ መረጃ በ0969436667 ወይም በ0938480123 ደውሉልን። የማለዳ ኮከቦች ስሜ ዮሐንስ ፋንቶን ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። እኔ አሁን የተዘጋጀሁበት አንድ አረበኛ የነበረ ሰው ስለ አለፈው ታሪኩ እየተረከ ነው። እሱን ማቀረው ባለፈው ተወዳድሬ ነበር በተጠባባቂ ያልፈ ነበር። አሁን የተሰጡኝ ያምና የባለፈዎቹ አስተያየቶች ለሆኑ አሻሽያቸው የመጣው ይመስለኛል። ከእግዚአብሔር ጋር እንደማልፍ ተስፋ አረጋለሁ። ጀግናው ጦሩ ሜዳ ለጦር ተሰልፎ ጠላትን ለማጥፋት በልጅግ ምንሽሩን ሰይፉን ታቅፎ አፈር አለበሰው አዳፍኖ ፈንድቶ ከማከላችን አንድ አርበኛ ወድቋል ልቡ ላይ ተመቶ ሄደን ስናነሳው ደሙ እየፈሰሰ ትንፋሽ አልቆት በግድ እየተነፈሰ ላገሬ ንገሯት እኔ እሷን ማፍቀሬ እዚሽ ነጥብ ድረስ ትዛዟን ማክበሬን አርማ ነጻነቷን አምጡልኝ ልሳመው አለና በጣቱ ያመለከተ ትንፋሹ አለቀና የአርበኛ ሞት ትካዜ ተሰምቶን ወደፊት አመራን ወዲያው ከመቅስፈት አንድ አርበኛ ቆሞ መንገር ሲጠቁመን የሞተው ተነስተ ቆሞ ስለአየ ነው ልንቀርቡ አልቻልንም ደንግጠን ፈራን እሱ ግን አለና እንደዚህ ነገረን ላገሩ የሞተ ይሞት መስሏችኋል ሎጋኑስ የሞተ ይሞት መስሏችኋል ለምነቱስ የሞተ ይሞት መስሏችኋል ለሀገር ውስጥ የሞተ ይሞት መስሏችሁ ቁርጥ አለ አንተን ለማየት እድል የሚሰጣል ሆነ ጥሩ ነገር እንዳለ በደንብ ያስታውቃል ቀጥ ብለህ ቆመህ ብትነግረንም ይሆን ነበር ለወደቀው ይወደቅ ለሞተው ይሞትክ የግድ ማሳየት የለብንም ሰዎቹ ሌሎች ናቸው አንተ ተርፈህ የመጣኸው ሰውዬ ነህ ያ አንተ ላይ የፈጠረውን ነገር ማሳየት ነው የሚሻለው ድምጽ አሪፍ ነው ግን የስንፍና ይሆን የምን ይሆን አላውቅም በደንብ አልተዘጋጀበት ተጠባባቂ ውስጥ ቢሆን ይሻላል ማጠሩ ነው የሚያናደደው
እንጂ የሰራው ነገር ውስጥ በሰራሃት ትንሽዬ ነገር ውስጥ ግን ያለው አንተ የትወና አቅም በደንብ ያስተውቃል። እንደ ፍላሽባክ አይነት ነገር ነው ለታሳየን የሞከርከው ሰውየው ሲሞት የነበረውን ስሜቱን እንዲጋባብን ለማድረግ የጣልከው ነገር ነው። ይወደከው ነው ያልተመቸኝ ከፍንዳታው ጋር አብረህ እንጂ እዚህ ጋር ያለችው ሰውየው ተሰብሮ ወድቆ ተጉርቶ ምናምን ስትል የነበረውን ስሜት እኔ በግሌ ወድጄዋለሁ። አሌክስ እንዳለው ደግሞ ድምጽህ ያምራል፣ ቆንጆ ነው። ፕሬዘንስ መድረክ ላይ ያለ ሞገስ ደስ ይላል። ስለዚህ እነዚህ በመደመር እኔ ደግሞ በቀጥታ ብታልፍ ባይ ነኝ። በጣም አፕሪሼት ማረግል ባለፈው የሰራው ሙሉ መንቀጥቀጥና አሁንም አለ ሙሉ መንቀጥቀጥና ይሄ ደም ስራችሁን ወጥራችሁ አክቲንግ የሚመስላችሁ ነገር ነበር የሰራው ባለፈው አይደል? አሁን እሱ ለቀዋል። ሰው ለውጥ አሪፍ ነው እንደተባለው ድምጽ አሪፍ ነው። አሁን ኮንትሮል ያረከው ነው ይሄን የተለመዳችሁት እንደሆነ የማይታወቀውን አክቲንግ። ሶ እኔም ብታልፍ ደስ ይለኛል። ቴንክ ዩ አመሰግናለሁ። እሺ ሰሜ ማለጌትነት ነው ከዚሁ ከአዲስ አበባ እና ዛሬ ደግሞ ማቀርበው ኤፍሬም ሶዩመን ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ሞኖሎግ ነው። ታስታውስ እንደሆነ ከአንድ አመት በፊት የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወርቀን ፍቅር ስንሰራ ከወንዶ ዝጋራ የደረት ሽቱ ሸሚዜ ላይ ቀርቶ የምወደውን ሸሚዝ ለመልበስ እርም አልኩኝ። ያንተን ጠረን ማጠብ ነፍሴ ማጥፋት ያህል ጨነቀኝ ጠበበኝ። የሚገርም ነገር እስከ ዛሬ ድረስ በመስኮት ይዘልቁ በበር የሚወጣው የማለዳው ንፋስ በሽቶ ጠረን ነው መንደሩን የሚያብስ። ንፋስ ታስታውስ እንደሆነ የሆነ ቅዳሜ የሆነ ውብ ሆቴል መቼም ማድረሰው ፍጻሜ ሙሳ ነው። እኔ እናንተ ብቻ ቁጭ ብለን የተቀመጥንበት ወንበር ጠረጴዛው ከሰባት ወር በኋላ ድንገት እዛ ቤት ገብቼ ወይ ጻፊውን ባላገኝ ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጥቅስ ሰቅለዋል። ከዘጠኝ ወር በኋላ አንድ ለብቼ ነበር ለምትለው ለሁለታችን ፍቅር ምስክር ሊሆነን ያኔ እኔና አንተ የጠጣነው ወይን ከወይንም ደግሞ ተወሽ እኔ የጨለጥኩት አንተ ያጋመስከው እኛ ያስተረፍነው። እስከ ዛሬ ድረስ የሚገርም ነገር በክብር ተቀምጧል ማንም ሳያነሳው ልክ ያኔ እንደነበረው። ታዲያ ለምንድን ነው የሆን ዙሃሳቀ ያለፈ ትዝታ ምናምን ነው ብሎ ማንም ተራዘፋኝ የሚሸለግል? ቆንጆ ነው በጣም ከሱን ጀምርና አልፎ አልፎ በጉልበት ራስሽ ፊትሽ ላይ የምትሰራቸው አንዳንድ አክቲንጎች ከምባ ጋራ እየታገልኩ ነው አሉ የምትል አንድ አልፎ አልፎ ዝም ብሎ ፊትሽ ላይ የምትሰሪው አርቲፊሻል የሆነ ነገር በስተቀር ስሜትሽ ደስ ይላል። እና ደግሞ ልጁ ላይ ዙር ብለሽ የምትቆጪው የምትጮሂው ነገር እሱ ትንሽ ይጋነንና ሱሱ ነው ትንሽ ወጣ ገባ የሚያረግብሽ እንጂ ዝም ያለው አክቲንግሽ
ቆም ብለሽ ስትናገር ያለው ስሜት እንዴት እንደሚጣፍጥ ለነግርሻልችል የሰራሽው ነገር ወደ ቀጣዩ ዙር በእኔ ስሜት በቀጥታ የሚያሻግርሽ ነው ብያስባለሁ። ብሎኪንግ አለው ሰውነትሽ ብሎክ ዶኖ አንዳንድ ያመለጡ የሚወጡት አክቲንጎች እነሱ ናቸው። ትጫኛለሽ ሄደሽ መውጣት መግባት እንዴት እንደሚረብሽ አይ በቃ ይሄ አክቲንግ ነው። ቆይ ልናደድ እዚህ ጋር ቆይ ልዘን እዚህ ጋር ቆይ እንደዚህ ልበል እዚህ ጋር ያሽ ቆጥረሽ ነው እንጂ የማመን ችግር አለ? ኮንሰንትሬሽን ሽቶጫለሽ ተጣባባቂ ሆናት ለፍባይን ደስ የሚል ነገር አለሽ። አይ በቃም ይያልሽም ከምትጨመሪያቸው ነገሮች ውጪ እንደምትጪ የሚያስታውቅ ደስ የሚል ነገር አለሽ። ግን ምንድነው በጣም አሳዛኝ ለማድረግ አውርደሻቸዋል እንጂ ጀምረሽ የሄድሽበት መንገድ እኔ በጣም ደስ ብሎኛል። ተጠባባቂ አይደለም ቀጥታ ነው ማለፍ ያለብሽ። የመስራች ተወዳጁ የማለዳ ኮከቦች የትወና ብቃት ውድድር አሁን ደግሞ በሰፊ ዝግጅት ወደ ጥበባት ትምህርት ቤትነት ያደገ ነው። ስለሆነም በፊልምና በቲያትር ዘርፍ በትወና በዳይሬክቲንግ እንዲሁም በድርሰት አጻጻፍ መሰልጠን የምትፈልጉ ተመልካቾቻችን 6 ኪሎ ምስካየ ዙናን መድኃኒዓለም ቤተክርስቲያን ፊት ለፊት በሚገኘው ህንጻ 6ኛ ወይም 7ኛ ፎቅ ላይ ልታገኙን ትችላላችሁ። ለበለጠ መረጃ በ0969436667 ወይም በ0938480123 ደውሉልን። የማለዳ ኮከቦች ስደተኛ መስኪን ነው። ከክሬሰለ ላይ ተስፋ ዳናው ስር ሸክፎ ትዝታና ናፍቆት በልቡ ማህደር አጥብቆ አቅፎ የሚንከላውስ ምስኪን ድንቁት ፍጡር እንግዲያው ሱስ ማለት እኔ ነኝ። ተስፋ የሚገፋኝ ትዝታ የሚያናውዘኝ ዛሬ ግን እቺን ኮኩራዜ ሰለለች ተስፋ የሙታ ቋጥኝ ትዝታዬን አንቧጥጣለሁ። ያው ከሞት አፋፍቁሜ በናፋቂ ልቦና ምስኪኗን እናቴን አልማለሁ። የጣር ሞት ጃግሬ ተስፋዬ በካራ ሲቀላ በባሩ ደርሳስ እሜ ልገታ ምኞቴን ሲቀላ በሞት ክንፎች ልነጠቅ በቀሩኝ ጥቂት ሰከንዶች ማየን አሰብኳት እናቴን አሰብኳት። እሞቴን ዜና ብትሰማ ቀስሟ ተዘባብሮ ልቧ ቁዝልዝል ብሎ አንጀቷ ተቃጥሎ እንቧ እዚሁ ላይ ይታየኛል። እንኳንስ ማተቧ ያሰረችልኝ አንገቴ በካራ ተቀልቶ እንኳንስ ዳብሳ ይሰማችኝ አናቴ በጥይት ተመቶ ማየኩ አንገት መድፋቴን ብቻ ጨንቃታል። ናቴኮ ዝምታይን ብቻ ስብርብር ያረጋል። የድምጼ መራቅ ራሱ የሞት ያህል ያማታል። ስለዚህ እባካችሁ አፈርዞን በሞቴ እባካችሁ ያያችሁትን ሁሉ እንዳትነግረዋት ለናቴ እባካችሁ እንዳትነግረዋት ምን አልባት እንኳን ከጠየቀሽ ከርታታው ልጄ ምን በላብኝ ምን አገኘብኝ ምን ሆነብኝ ካለች ግዴለም እንዲህ ብላችሁ ንገሯት። አሰቡም ተሳክቶ ምኞትና ህልሙ ያለቅጥ ሞልቶ ዲዛፍታም
ባለጸግ ሆኖልሻል። አንቺ መናት ግን ላይነቹ ተልተሻል ብላሽ ነገርዋት። ወርቅ ማት ገጣት ልቆ ባልማዝ አግሪል አምሮ ደምቆ በዛ ሀገር እዛ ባህር ማዶ ዘርቶ ለቅሞ ወልዶ ክብዶ ተወልዶ ተመርጦ ተገብሮ ንግሶ ልሻል። እንትን እናት ግን ለአይነቱ ጠልቶ ይሻ ፍላች ንገሯት፣ ፍላች ንገሯት ባካችሁ፣ እንደዛ ብላችሁ ንገሯት። ግን ሞተክና አትበሏት፣ ሞተክና አትበሏት። የሞቴን ዜና ውድዋን እናቴን ይገድላታል። ባካችሁ ሞተና አትሏት፣ ባካችሁ አዘኔን እንዳትነግሯት፣ ጭንቀቴን እንዳትነግሯት፣ መከፋቴን መቸገሬን እንዳት ተረዳህበት መንገድ በጣም ያምራል። እንግዲህ ምናልባት 7ኛ የ8ኛ የሳየው በተለይ ለናቴ ንገሯት ብለህ የሄድክበት ተረዳህበት መንገድ አሁን ብዙ ሰው ያን ቦታ እንደዛ ያረገው የደስታ ቦታ ነው የሚመስለው። ናቴን ብለህ ያልክበት ቦታ ውስጥ ማአት ስሜት አለው። እንደዚህም የተረዳው ሰው ያለ አይመስለኝም። ግጥሙ ሊለን የፈለገው ወይም ፍጼ ሊለን የፈለገው በግጥሙ ውስጥ ተረዳህበት መንገድ በጣም ነው ያምራል። ይሄ ምናልባት አዶኖ ቋንቋህን ስለያዘ ናምን የረበሸ ነገር ካለ አዶኖ በቋንቋህን ብትለው ለኛ ይዳዝ ማረር ባይተው ለሌሎቻችሁ እዚህ ጋር ትወናውን ነው እንጂ ስቶሪውን አይደለም እንፈልገው። እሱ አግቶ ሆነ ትንሽ ብሎኪንግ አለ ሰውነት የመቀበል አቅሙ የሌለምባ ነው የምትጠርቀው፣ የሌለምባ ነው የምትጠርቀው። አክቲንግን ትጫ ነው አለ በጣም አቅም አለ። በዚህ ሁሉ ውስጥ አስለቀሰኝ። ይሄን ስለ የሚጠቅመህና አሁን ለወደፊቱ ልንገረብዬ ግጥሙን እንግዲህ ታስተውሷል። ያው ሊቢያ ላይ በተፈጠረው ችግር ምክንያት የጻፍኩት ግጥም ነው። እኔ ሳነበው ብዙ ሰው አልቅሻለሁ አለ። ይሄን ሲያዩ ምን ሊሆኑ እንደሚችሉ ደግሞ አላውቅም። እኔ ኖርማሊ ነው ያነበብኩት፣ ቁጭ ብዬ ግጥም ነው ያነበብኩት። አንተ ግን በጣም አጣፍጠን ያቀረብከው። እኔ ባለፈው ሲዝን ታስተውስ ከሆነ ግጥሜን ሲነካኩብኝ ደስ አይለኝም፣ በማይጣፍጥ መልኩ ሲሆን ማለት ነው። አሁን አንተ ማህል ላይ የጨመርከው የራስህ ዲያሎግ አለ፣ ጠፍቶ ሊሆን ይችላል አላቅም፣ ግን አያስጠላም፣ የሚያምር ነበረ ከስሜቱ ስላልወጣ። ግን ሌላ የምሰጥ ምክር ካራክተሩ ከሚፈልገው በላይ አንተ አትጫ ነው። ማሂ ብሎኪንግ አለው ሰውነት ላይ ያለችው የመጣው ኤክስትሪም ለመውሰድ ከመጣርህ ነው። ካራክተሩ ከሚፈልገው በላይ አንተ እየገፋ ስለምትወስደው ነው። ባወራህበት መልኩ ቢሆን እንባ መቆም አልነበረበትም። አላለቀስክም አይደል? እንዳወራኸው ቢሆን ስሜቱ በደንብ ቢገባ ማለት ነው። ከዚህ በላይ አሳምረ ተሰራዋል፣ መተወን ትችላለህ። ስለዚህ ምርጥ አርጋ አቀረብከው። ግን የእውነት ደግሞ ቢሰማ ምን አርገ እንደምታመጣው ማሰብ ከባድ አይደለም። ትልቅ ነገር ታመጣለ ብዬ አስባለሁ ወደፊት። የተሻለ ነገር ታሳየናለ ብዬ አስባለሁ ወደፊት። ግን የእውነት ካራክተር ውስጥ መግባት መጥለቅና ህመሙን በደንብ ተሰምቶ ለማቅረብ ስትሞክር የበለጠ ውበት ታገኛለህ ብዬ አስባለሁ። የምትችለው ላይ እንድትጨምር ስለምፈልግ ነው ጎበዝ። እሺ፣ ቆንጆ ነው፣ ቆንጆ ነው። እኔም ልልህ የፈለግኩት ነገር ምንድን ነው፣ የስሜት ደረጃዎች የሚባሉ ነገሮች አሉ። መተህ ንገሯት ሞቴን ሳይሆን እንዲህ ጠልቶሻል። ያ ማለት ያንተ ስሜት ያንተ ፍላጎት አይደለም አይደለ? እሱን ነው ልትለን የፈለከው። አልወጣ ብሎ ስትጨናነቅ የነበረው እሱ ደስ ይላል። እሱ ግን
ቆርጣ ማለት ከጀመርክ በኋላ ግን መቅረት ነበረበት። ስለዚህ እሚበቃውን ስንቆርጥ እንተዋለን። እየፈራን ስንደፍር እንተዋለን። አይደለ? እሱ ጋር ያበዛው ደግሞ 3 4 ሲሆን ወደ ማሰልቸት ይሄዳል። ደረጃዎቹ ካልተለያዩ ይገባሃል ብዬ ስለማሰብ ነው። ስሜት ገጸ ባህሪው በዛች ሰዓት ለሚሰማው ስሜት እሚበቃውን ስጠው እንጂ አንተ ትንሽ ከፍ ባረገው ያምራል ይያልኩ ውስጡ ገብተ አትረብሽ። እሺ? በጣም ያምራል ጎበዝ ብር። ለዛሬው በዚሁ ተሰነባብተናል። እስካሁን አብራችሁ የቆያችሁን ተመልካቾቻችንን በጣም እጅግ በጣም እናመሰግናለን። እስከ ቀጣዩ ሳምንት ሰላሙን ሁሉ ያብዛላችሁ። ለጀን ለናንንማ ጥንተ ሰባራ ከመድራት ዛሬውኑ ከመቃብር በታቹላ የጋይንት ምስጢብላት አሉ መባለስ ሰማ ይሄው ይሄ ጫለማይን ጋልኝ አጋንንት እንደሰፈረበት ሰው ነው ለአርፍ ያስደፈቀኝ ምን ባደር ቁጭቴን መወጣት እንደምችል ጻፋይ ለገላቾችን ነበር ግን ሞታቸው እንኳን ለበቀላ መሰብኝ ሞት ኮረፍት ነው ካሳ ለምን ረፍታቸውን ሰጣቸዋለሁ ከመግደል ይልቅ የሚመጻደቁበትን የተለየነን የሚያሰኛቸውን ባዶ የዘር ክብር ክምራቸውን የምንድበት የማቃጥልበት ብላት ፈለጉ በቃ ልጃቸውን ከገዛ ደጃፋቸው ደፍሬ አገሬን ጥየላቸው ወጣው አለማየሁ ታደሰ ተዋናይ ደራሲና ዳይሬክተር መሐሌት ሰለሞን ዳይሬክተርና የቲያትር መምህር ፍጹም አስፋው ደራሲና ዳይሬክተር